ليتامو ليرانسمي سيغامم ساسوم ما نلاقي قال توم وين سمي لا كم بيمكنين فوتو كوكو يا مسوي كاو مين انا روكين كم انا ما يكون دولن انا انا وانت انا عندي امان واو شتني مرمى منا قرانا يبوك يبينك غوبانجيك نكاسكا من عربين غوبانتا تو اوكي مشيبا كوتاكا نكاس من هي كارانتي فرام فرمارم ديرانجين غوش فيتسي من ديرانجين يبشوم كنوين اني بشيتو مسام كنوين بشيكا كوسا مو اسمين ايت مو اسكرا يغوندنم كاكي سيتا كوبيكين لون ساغلا تومو اوريم كينو تلايو غلا تومو كاكساس مانچ سيتا كوتانيم ساس ساد مانچ تيم ساس ديب مانچ تيم ساس كوم مانچ تيم ساس مليون مانچ تيم كاكو ماتا كاما هاديسن ساس كاكو مانچ كينو لا سونيو اسلاوم اي هوندا ميغلا تينا سومو كين محمد لوين ساويت ساو هروري واري ساويت واري موغا غتو كيني اوك رايت محمد لو انغا غودي موغا غتو ماني اوك متمتسن غتات تبغان دوبا كاتمان روك سوو غنوك كاكو ديستوك ميم ميم لون ساغراتو ماركولانيش ميمين كين افوناي غنزب بمياسطا باتا ياوتان كولبت بمياسطا باتا ياوتان غيزي بمياسريك باتا غيزاچين يسطان نبر لاي كولنات لافته لنصانه تتاغالناو نا بزو تيتوچين امتتنا لان وردزا يمزار زرو لاي عليدم من ياو نامساغناچو نا متوين سطو تاسطو سوچين ثانك يو لمارت نا متوين انجي او سلاتغلاچنا وراتالا غن بتغلوست كانيا غاي نبراچو አንድ ቀን እንኳን ከኛ ጋር ፒር ያረጋችሁ ይታገራችሁ በአንድ ቀን ሰልፍ ላይ ተሳተፋችሁ በአንድ ቀን ስብሰባ ላይ ተሳተፋችሁ ሰዎች ሁላችሁንም በጣም አመሰግናለሁ ከኔ ጋር ነበራችሁ ይሄው በእናንተ ስም እኔ ስለጸናው በእናንተ ስም ይሄንን ስጦታዎች ተቀብያለሁ እነዚህ ስጦታዎች ተቀብያለሁ አመሰግናለሁ እንኳን ደሳራችሁ ለማለት ነው ይሄ ስጦታው ሳይሆን የሚያስደስተው ኮንሲደሬሽኑ ነው ኮንሲደሬሽን ምንድነው የኛን ትግል ቫልዩ ማድረግ ዋጋ ማስጠት ለህዝብ ስንል በሰላማዊ መንገድ እንደታገን በሰላማዊ መንገድ የታገነው ደግሞ የኛ ህዝብ በመጀመሪያ በመንግስት የተበደለ ህዝብ ነው የተገደለም የሚገባውን ያጣ ህዝብ ነው እኛ ደግሞ ሰላማዊ ያልሆነ ትግል ብናደርግ በዚህ መስመር ደግሞ የሚበደል ህዝብ ብዙ ነው የሚጨቆን ህዝብ የሚሞት ህዝብ ይኖራል አንድም ሰው አልሞተም እስቲ ለዚህ ደስታችሁን ግለጹ እስቲ በእኛ ትግል በከበራ ትግል ታሪክ ብዙ ነገር አሳክተናል አንድ ሰው አልሞተም ይሄ ትልቅ ድል ነው ገብታችሁ ከሆነ ማለት ነው አንድ ሰው ሳይሞት ብዙ ታሪክ ሰራ አንድ ሰው ሳይሞት አስደስተም ስለዚህ ሌላ ካቢ አጎራባች ካቢን በል አማራ ክልል በል ትግራይ ኦሮሚያ ላይ በል ጉራጌ እዚህ ጋር በል ወላይታም በል ስንት ሰው ነው ተሰው ለምን ትግላቸውን ሰላማዊ ማድረግ ስላልቻሉ ወይም ደግሞ በጥበብ ማያዝ ስላልቻሉ እኛ መደበቅ ሲያስፈልግ እየተደበቀን መውጣት ሲያስፈልግ እየወጣን መናገር ሲያስፈልግ እየተናገርን ዝምታ ሲያስፈልግ ዝም ይያለ ሄድን በታጋዮችም በህዝባችንም አንድ ነገር ህይወት ወጥፋት አይደለም የንብረት ውድመትም አይደለም ንብረት ራሱ አልወደመም ሰምታችኋል ሰምታችሁ ከሆነ ንገሩኝ የባዲያ ካብራ ታሪክ የትግል ታሪክ ላይ አንድ ነገር ኮሽታ እንኳን እንትም ብሏል አንድ ኮሽታ እንኳን ሰምታችኋል አልሰማችሁ because we handle it in a peaceful manner ጥሩ አድርገን ነው ያዘው ማለት በሰላማዊ አድርገን ጋር ማለት በዚህ ትግል ላይ ነበራችሁ ያዲያ ከበሮች ደስ ልትሰኙ ይገባል እከም ላይ መስኩ ማባራይ ሚዲያ ላይ በሰራነው ስራ የማንቃት ስራ ላይ የግንዛዊ ፈጠራ ስራ ላይ ምንም እንኳን አንዳንዶች በእኛ ላይ ቢነሱብንም ለነሱ ጭምር የግንዛዊ ፈጠራ ስራ ለማስራት ከዚህ ሰው ማባራይ ሚዲያ ላይ ስልክ ይዞ ትልቅ ስልክ ይዞ የኢንተርኔት አክሰስ ኖሮ ጥሩ ኢኮኖሚ ላይ ኖሮ ለህዝብ ድምጽ መሆን የራስን ባህል ታሪክ ማወቅ ለራስ ተቆርቋሪ መሆን አልነበረም ይሄንን ለማምጣት ብዙ ዋጋ ከፍለናል በዛን ወቅት ዘረኞች እየተባል ዘረኝነት ያደለም ብለን ያስረዳን አንዳንድ ሰው ዛሬም አልተወም እኛን ለመጠቃት ሰው ይፈራ ነበር አሁን ያመጣነውን ጥሩ ውጤት ለማምጣት እንደዚህ ያለ ሰሬዋና ለብሳችሁ ቆንጆ ይሆኑ እስቲ አሁን ከቅድሙ ቆጥና ከዚህ የትኛው ነው የሚያምረው አሁን ቅድም ለበስኩት ቦታ አሁን የማረቀውን መሳያችኋለሁና አባዚ አላምርም በጣም ግሬስ አለው ማለት ነው ሁሌ አይለበስም እኮ የጦርነት ልብስ እኮ ነው ሰሬዋና የትግል ልብስ ነውና ስትታገሉ ነው እንን የምትለብሱትና እኔ አሁን የተፋለምኩ ነው የድሮ አባቶቻችን በጦር ነው በእውነተኛ ጦር ነው የተፋለሙት ማለት ነው እኛ ግን የዚህ ዘመን ተዋጊዎች ምን ተታገለው በሐሳብ ነው በስክሪፕት ነው ቀደም እንዳልኳችሁ ሰላማዊ ትግል ብቻ ስላደረግን በንብረትም ሆነ በሰውት ላይ በታጋዮችም ህይወት ላይ ምንም አይነት ጉዳት እንዳይደርስ እንደኛ መታሰር ይኖራል ስለዚህ ስንታሰር በወንጀል አይደለም
ያው ትላንት አስተርን ዛሬ ቁጭ ብለን እንደዚህ በላይ መት እናወራለን። ወንጀል ስላልሰራ ነው የተፈታ ነው። ሰላማዊ ትግል ነው ግን ለውጥ የሚያመጣ ትግል ነበር። ስለዚህ ሰላማዊ ትግል ነው ግን ለሌባ አመራር የማይመች ትግል ነበር፣ ለህዝብ የሚጠቅም ትግል ነበር። ብዙ ውጤት አምጥተናል ማለት ነው። ለዚህ ይህንን ውጤት ማምጣታችን አውቃችሁ እናንተም አንድ ውጤት ናችሁ። በነገራችን ላይ ውጤት መጥቷል ብቻ ሳይሆን ውጤት መጥቷል ብዬ ለእናንተም እየተናገርኩ ብቻ አይደለም፣ እናንተ ጭምር ውጤት ናችሁ። በፊት ነበር እና እንደዚህ ላይቭ ላይ ሀዲዮስ ከዚህ ውጤና አቶረለም ሆን ሀዲ ብኪን ጢሲጢም አቶረንም ወጪም ኒየጭቃ ብኪን ኒየደሽ ብኪን ኒሰጋድ ብኪን ወጪም ሄው እኮ እሱም ልሁንዳም ጆረ ተውለስ ኬስ ያኒ ይመኔ ውላ ቆጮ ሆሬ በቃን ዞሬ የህዝብ ችግሮችን አውጥቼ እንድሰራ በህዝብ ፊት አቅርቤ በመንግስት ፊት አቅርቤ ታግያል። ሀዲይም በጣም ነት ብኪን ኤዲኦ ሜሴ ከረከም ኤዲኦ ሜሴ ሚሰቦት ኤዲካ ኪን ሱሙናም ኪን ኦሚን ወልደ ለሞ ኪን ሀኒዎ ይኒ ሞልቤት ታኪ ሞልቤት ኪ ሱሜሽ ዘን በዛብኝ ለምሳሌ ነው በዛብኝ ጴጥሮስ ወይም ፕሮፌሰር በየነ ጴጥሮስ ኢቱ ኢቱ ጋግዋታን ይህን ፋብሪካ ወጥቶ በታንም እነሱ አላሞድን አይደሉም፣ ባላፍት አይደሉም። መቶ ፋብሪካ አስፋልት ምናምን ሊሰሩ አይችሉም። ግን ስማቸው ብቻ ለእኛ ለሀዲያ ኩራት ስለሆነ እሱ ፕሮፋይል ይሴ ኤድ ዋኖም ኤኮሎን ኤበሮ አካም ጎሳይን ባለስልጣንሽ በጣኳን ነ የካይን መጥፎቅ ሞታ ቆታን ጀግና ትሆማል ማይን ኒው ለመቶች በጥቆት አየነ ማንበጥ ኮዮ ሂንኪም አይም ኤበሪ የካንም አይኩ ሂንካ ኮሎን ማንበጥ ኮዮ አኪኑ መዱ ፕሮፋይል ይስተከሙ የማንም አይደረግ የማንም በክልል ኖርክ በፌደራል ኖርክ በዞን ኖርክ ለሀዲያ ጀግና የሚባል አመራር የለንም። ፕሮፋይል የምናደርግበት ፕሮፋይል ልናደርገው የሚገባ አመራር የለንም። እሱን ፕሮፋይል እንድናደርግ የሚያደርግ እሱን ከጀርባ እንድናስቀምጥ የሚያደርግ ስራ የሰራ አመራር ለሀዲያ የለም። ደናምሉ በጣም አመነ። ጀግንነት ሲሰሩ ፎቶቸውን ፕሮፋይል ፒክቸር እናደርጋለን፣ ከጀርባ እናስቀምጣለን፣ ሽልማት እንሰጣለን፣ ሰርፕራይዝ ዲሊቨሪ ምናምን እናደርጋለን። ቤታቸው ሄደን ለሀዲያ ለሰራው ትልቅ ስራ ይሄንን እንከብለን እንሰጣለን፣ እናደንቀዋለን። እስካሁን ግን ምንም የሰራ የለም። ሁሉም የራሱን ፖዚሽን ለማስጠበቅ ከስልጣን ላለመውረድ፣ ሁሉም እዛው ቁጭ ብሎ ለመበዝበዝ ነው የሚሰራው። የእኛ ብሔር ስለሆነ የእኛ ጎሳ ስለሆነ የእኛ እንትን ስለሆነ ተብሎ አይደለም፣ ለህዝብ የጠቀመ ነው አይደለም ብላችሁ አሁን ይህንም እኮ የሚቃወም አይጠፋም። በነገራችን ላይ እያልኩ ያለሁት ባለስልጣናት ይተቹ ወይም ይዘቅዘቁ አይደለም እኮ እያልኩ ያሉት፣ አንድ ባለስልጣን ለህዝብ የሚጠቅም ነገር ከሰራ ያንን የሰራውን ነገር ይዛችሁ ቅረቡና ይሄንን ለህዝብ ሰርቷል፣ ስለዚህ ሊደነቅ የሚገባ ነው፣ ጀግና ነው ብላችሁ አድንቁ፣ አብረን እናድንቅ ነው እያልኩ ያለሁት። የሰራውን መልካም ስራ መዘርዘር የማትች ወይም የማትችል ሆነ ወይም ሆነሽ ፕሮፋይል ፒክቸር ማድረግና ከጀርባሽ እሱን ማድረግ እልም ያለ ጥንብ ጎሰኝነት ነው፣ በሽታ ነው እሱ። ሀዩካ ዩበዮንም መረዋፊስ ዩ ጩፈቤ ማስተካተን ፊሮን ኪኒ ሙና ኦበለ ተልባ የ ማታ በቂተ ቱ ማሚት ቤጎጠ ቦንም ጩንግታ ጋታ ዊሳ ፊሮን ኪኒ ሴቶነ ጀቢ ፕሮፋይል ፒክቸር በዛ ጴጥሮስ ስቶዮን በየነ ጴጥሮስ ስቶዮን ንግስት ልን ያሚ ስቶዮን ከበት ማርዲያ ከብላንሽ ፎቶ ወም ኤገን ስቶዮን ፕሮፋይል ፒክቸራችሁን የምታደረጉት ከጀርባ የምታደርጉት ጀግናን ብቻ ይሁን፣ ሌሎች ደግሞ እንደነሱ እኔም ጀግና ሊሆን እያሉ ይስሩ። አንቺ ሌባውን ፕሮፋይል ፒክቸር ካረግሽ ሌሎችም ለመስረቅ ነው የሚበረታቱት። ምንም ያልጠቀመን ሰው ከጀርባ ካረግሽ ሌሎችም ለመጥቀም አያስቡም። ግን ጀግንነት የሰራን ሰው ፕሮፋይል ፒክቸር ብታረጊ ብታደንቂው፣ አንበሳ ነብር ብትዩ ሌሎችም እኔም እንደነሱ ነብር ልባል ጀግና ልባል እያለ ይሰራል ማለት ነው።